30/2013 ዓ.ም. የአሁን ዜና አለን እነሆ። ሌላውና ዋንኛው ተፈላጊ ሰዩም መስፍን ገርገልታ በሚባለው ቦታ ከእነአጃቢዎቹ በመከላከያ ሠራዊት መከበቡ ምንጮች ገለጹ። የህዋት ዋንኛ ፈላጭ ቁራጭ መሆኑ የሚነገርለት አቶ ሰዩም መስፍን ያለበት አካባቢ ሙሉ በሙሉ በመከላከያ ሠራዊት መከበቡን ምንጮች ገለጹ። ገርአልታ ተብሎ በሚጠራውና ከመቀሌ ድንበር 18 ኪሎ ሜትር እንዲሁም ከመቀሌ ከተማ ደግሞ ከ35 እስከ 40 ኪሎ ሜትር በርቀት በሚትገኘው ስፍራ የተደበቀው ዋንኛ ተፈላጊ ሰዩም መስፍን በመከላከያ ሠራዊት መከበቡን የመከላከያ ምንጮቻችን አረጋግጠዋል። በሚቀጥሉት ቀናት ውስጥ በትግራይ ክልል የተለያዩ ገደላ ገደሎች ጫካና ሸለቆዎች ውስጥ የመሸጉ ተጨማሪ ህዋት ከፍተኛ አመራሮችን ጨምሮ የከዱ ጀነራሎችና ሻለቃዎች በቁጥጥር ስር ለመዋል መከላከያ ሠራዊቱ ከፍተኛ አሰሳ ያደረገ መሆኑን ታማኝ ምንጮች አረጋግጠው ለረጅም አመታት በአምባሳደርነትና በውጭ ጉዳይ ሚኒስትርነት ያገለገሉት ሰዩም መስፍን ግን በአሁኑ ሰዓት ገርአልታ በሚባል ቦታ ተከበው መከላከያ ሠራዊት በቁጥጥር ስር ለመዋል እየሰራ መሆኑን ለመረዳት ተችሏል።